ሃይ ሰላም ጤና ይስጥልን። እንዴት ናችሁ? ሰላም ናችሁ ወይ? ሁሌም ሰላማችሁ ብዝት ብልልኝ እና ዛሬ የሆነ ትንሽ ፈገግ የሚያስደርግ ነገር ስለገጠመኝ ነውና እሱም ምንድነው የሆነ ሜሴንጀር ላይ በጣም በቃ እኔ አሁን ባለሁበት ሀገር ላይ 5 ሰዓት ላይ በኢትዮጵያ ወይም ደግሞ 11 ሰዓት ላይ እንግዲህ ሊነጋጋ አካባቢ ማለት ነው በተደጋጋሚ የሆነ ሜሴጅ ይገባልኛል እና ይጮሃል እና እቺን ሴት ግን ስሟን እኔ ማንሳት አልፈልግም። ስሟ ባይነሳ እንዲህ በቴሌፎን ነው የማወራው እና የምትኖረው አይ ቲንክ ይመስለኛል አሜሪካን ላይ ነው የምትኖረው እና ከዛ የሚሴጅ ምንድነው ብዬ በጣም ደንግጬ ነው ተነሳሁት። እንግዲህ ሳይ ገና 5 ሰዓት ምንድነው ይሄ ነገር ነገር ብዬ ሜሴጁን ድግ ብዬ ሳየው እባክህን ሰብስክራይብ አድርገኝ የሚል ላይ ነው። እብደት ነው፣ በጣም እብደት ማለት ሰብስክራይብ አድርገኝ በዛን ሌሊት ላይ እኔ ምስል ሊኖረኝ ይችላል፣ ከምስል ጋር ተንቼ ሊሆን ይችላል፣ ወይም ደግሞ ሴት ሆኜ ደግሞ ወይ ከባሊ ጋር ተንቼ ሊሆን ይችላል። ይሄ በጣም አጸያፊ ነገር ነው፣ ጥሩ አይደለም። ደግሞ አንደኛ ደግሞ ሲጀመር ሰላምታ ይቀድማል መጀመሪያ ሃሎ ወይም ደግሞ ጤና ይስጥልን ይባልና እንደዚህ ዝም ብሎ በድፍኑ ሜሴጅ ላይ ከፌስቡክ ላይ ዝም ብሎ እንትን ተወስቶ ዝም ብሎ ሜሴንጀር ላይ ሜሴጅ እንደዚህ አይነት ነገሮች መላክ አግባብ አይደለም። ኦኬ ቢላከም ይሁን እሺ፣ ቢላከም ሰዓትና ገደብ ሊኖረው ይገባል፣ ወይ ቀን ላይ መሆን አለበት። እሱም ደግሞ የሆነ በቃ ሬስፔክት ባለው መጀመሪያ ሰላም ማለት ከዛ ሃሎ ወይም ደግሞ ጤና ይስጥልን ብሎ ከዛ በኋላ ይሄን ነገር መጠየቅ። ለነገሩ ከዚህ በፊት የሆነ ጊዜ ገጥሞኛል፣ ግን እሱ በቀን ስለሆነ እሱ ኦኬ ችግር የለው። እሱም ያው ከሰላምታ መጀመሪያ ሰላም ብላኝ ሴት ናት እንግዲህ እሷም ሴት ናት፣ የዛሬዋም ሴት ናት፣ ከዚህ በፊት የነበረችው ሴት ናትና ሰላምታ እሷ በጣም ሬስፔክት በቃ ብትልም ችግር የለውም። ሰላምታውን መጀመሪያ ያቀርባ ከዛ በኋላ እባክህን ይሄን ቪዲዮ አይተህ ሰብስክራይብ አድርግልኝ ምናምን ነገር እና እንደዚህ አይነት ቢሆን ጥሩ ነው ማለት ስራውን እንትን ለማድረግ ለማጥላላት ወይም ደግሞ ለማውገዝ ፈልጌ ሳይሆን ስራው ቢደገፍም ያው እንዳልኩት ጊዜና ወቅት ወይም ደግሞ ስርዓት ሊኖረው ይገባል። በዛ ሌሊት ላይ ያውም ሰላምታ የሌለው ደረቅ ጥያቄ ማለት ነው ባይሆን የተሻለ ነውና ትንሽ ፈገግ የሚያስደርግ ነገር። ግን እኔ በሰዓቱ በጣም ደንግጬ ተነስቼ ካነበብኩት በኋላ ብቻዬን እንደ እብድ ነው የሳቅኩት በቃ። ከዛ በኋላ እንቅልፍም እምቢ አለኝ በቃ ብተኛ ምን ቢል በቃ እንቅልፍም እምቢ አለኝ። ያው ይሄ በራሱ እኔ በውስጥ አሁን ለምሳሌ እርግማኔ ነው የሚሆንባት ከዛ መሰለኝ እንቅልፍ ላይ እንደዚህ ደረቅ ጥያቄ። እኔ ግን እውነት ሰብስክራይብ አላረኳትም፣ ለምን ስላናደደኝ ማለት ነው። ወዳው ነው ብሎክ ያረኳት ገባችሁ? እና ለምን ሬስፔክት የለውም በቃ ደረቅ ጥያቄ ባንድ እንዲህ ያውም በሌሊት በዛ ሌሊት እና በጣም ስለገረመኝ ነው ሼር አድርጋችሁ ያልኩትና እባካችሁ እንደዚህ አይነት ነገር የምታደርጉም ሰዎች ማለት ነው የምታደርጉ ነገር ከሆነ መጀመሪያ ጤና ይስጥልን ሃሎ፣ ከዛም በኋላ በቀን ቢሆን የተሻለ በቀን ቢሆን የተሻለ። ሰው መረበሽ ጥሩ አይደለም ያ እና አንዱም ደግሞ እስኪ ማሰምታችሁት ሊሆን ይችላል የሆነ ሌላ ኢንፎርሜሽን ይሳችሁ። ኢትዮጵያም ላይ ደግሞ ይሄ ብሔረሰብ የሚባል ነገር የለም የሚል ድርጅት ደግሞ አሁን አዲስ እየተንቀሳቀሰ ነው። ዛሬ ላይ የሰማሁት እኔ በቃ አንድ ሰው በመሆኑ ብቻ በቃ ወይም ደግሞ ኢትዮጵያዊ በመሆኑ ብቻ መብቱ እንዲጠበቅለት በእኩል ማንኛውም ሰው ማለት ነው ማንኛውም ሰው ብሔር ምናምን ሳይሆን ማንኛውም ሰው በእኩል እንዲታይ በእኩል እንዲፈራ በእኩል እንትን ማለት እንትን እንዲሰጠው ማለት ህግ እንዲሰጠው ማለት ነው። ይሄ በጣም የሚደገፍ ነገር ነው፣ በጣም ቆንጆ ነገር ነው። በቃ አሁን ስፔሻሊ እንደውም ብሔርን ወክሎ ወይም ደግሞ በብሔረሰብ ስር ሆኖ እንትን ያሉ ብሔረሰቡ እንትን ፓርቲዎች ከወዲሁ እንዲያስቡበት እንደውም እንትን እየተሰጣቸው ነው።
ይሄ ነገር እየተሰጣቸው ነው። በጣም ቆንጆ ነገር ነው። እኔ በኔ በኩል ይዝደቅ እንደው ይስመር ነው የሚለው። ቆንጆ ነገር ነው። በቃ ሰውና ምንድነው ብሄር ይሄ የኔ ብሄር ነው የኔ ብሄር ነው። በጣም ብዙ ጣጣ ስላመጣ እንደዚህ ነገር ተጀምሯል። በጣም ቆንጆ ነው። ይስመር እላለሁ። እናንተም እንደዚሁ በሉ። ጸሎት አድርጉ እስኪ ሁሉም በእኩል የሚዳኝበት የከሌ ብሄር ትልቅ ነው የከሌ ብሄር ትንሽ ነው ሳይባል ሁሉም በእኩል ሰው በመሆኑ ብቻ የሰው ልጅ በሰውነቱ ብቻ በሀገሩ ኮርቶ ተደላድሎ ወይም ደግሞ በቃ ህጉ በስርዓት በማለት ላንዱም ሳያዳላ ላንዱም ሳያዳላ የሚኖረን ነገር እንዲሆን ጸሎት አድርጉ፣ ዱአ አድርጉ። በጣም አሪፍ ነው። እንግዲህ ይሄን ላሰማችሁ ብዬ ነው። እንግዲህ ሰላማችሁ ብዝት ይበል። ከወደዳችሁት ሼር ላይክ አድርጉት። ደህና ሁኑልኝ። ኢትዮጵያ ለዘላለም ትኖር። ቻው